ስላይትሊ ዩዝድ ይሆኑ ወይም ሌላ አካል የተጠቀማቸውን ኮምፒውተሮችን ስትገዙ ስለ ባትሪው ይህንን ማወቅ አለባችሁ። ይህንን ለማድረግም ከኪቦርዳችሁ ላይ ዊንዶው ምልክትንና አርን ስትነኩ ራንን ይከፍትላችኋል። ራን ላይ ትመጡና CMD ብላችሁ ትጽፋላችሁ። CMDን ከጻፋችሁ በኋላ ፓወር CFG ካላችሁ በኋላ ስላሽ ባትሪ ሪፖርት ብላችሁ ትጽፋላችሁ። ይህን ካላችሁ በኋላ ኢንተር ስታደርጉ አውቶማቲካሊ የባትሪውን ሪፖርት በዚህኛው ፓዝ ላይ ሴቭ ያደርግላችኋል ማለት ነው። ይህን ፓዝ ኮፒ ታደርጉና ወይም ይህ ፓዝ ያለበት ቦታ ላይ ትሄዱና የባትሪ ዩዜጁን አክሰስ ማድረግ ትችላላችሁ። ስለዚህ ከኪቦርዳችሁ ላይ ዊንዶውንና ኢን ከነካችሁ በኋላ ኤክስፕሎረር ይከፍትላችኋል። ያችኛዋን ቅድም ኮፒ ያደረጋችኋትን እዚች ጋር ፔስት ታደርጉና ኢንተር ስታደርጉ አውቶማቲካሊ ባላችሁ ብሮዘር ላይ ሪፖርቱን ይከፍትላችኋል። ዲዛይን ካፓሲቲው እንደምትመለከቱት 41051 MWH ነው። ፉል ቻርጅ ካፓሲቲው አሁን ያለው ደግሞ 33135 ይሆናል ማለት ነው። ስለዚህ ይሄ ኮምፒውተር ትንሽ ጊዜ ስላገለገለ ይህን ኮምፒውተር ስትገዙ የባትሪ መጠኑን ምን ያክል እንደሰራ ማወቅ ትችላላችሁ። ለብዙ ሰው እንዲደርስ ሼር ማድረጋችሁን እንዳትረሱ።